ኤልዛቤት ፍሪዝልን ይተዋወቋት። በአባቷ ለ24 ዓመታት ያክል ከታገተች በኋላ ስትገኝ የተከሰተውን ሁሉ ሰዎች ማመን አልቻሉም ነበር። እውን ዓለም ላይ የዚህን ያክል ጨካኝ አባት ይኖር ይሆን? ከቻናል የመሸጋገሪያ በኋላ የኤልዛቤትን ታሪክ ምንም ሳልጨምር ምንም ሳልቀንስ እመለስበታለሁ። እስከዛው ግን ላይክ፣ ሼር እና ሰብስክራይብ ያደረጋችሁ ጠብቁኝ። የተወለደችው በ1966 ዓመተ ምህረት በአውስትራሊያ አመስተተን ከተማ ውስጥ ነበር። ኤልዛቤት ቆንጆ የተባለች ልጅም ነበረች። 3 ወንድሞችና 3 እህቶችም አሏት። ቤተሰቦቿም ቢሆኑ ጥሩ የሚባል ገቢ ነበራቸው። ከወንድምና ከእህቶቿ ጋርም ጥሩ የሚባል ህይወት ይኖሩ ነበር። አባቷ ደግሞ ፍሪዝል ይባላል። የተወለደው በ1935 ዓመተ ምህረት ሲሆን በአውስትራሊያ መከላከያ ውስጥም ለረጅም ዓመታት ያገለገለ ግለሰብ ነው። ታዲያ ኤልዛቤትም እንደ ጥሩ አባት አምናው ወዳው ትኖር ነበር። ኤልዛቤት እያደገች ስትሄድ ግን የአባቷ ባህሪ እየተቀየረባት ሄደ። አሁን ኤልዛቤት 18 ዓመት ሞልቷታል፣ ቆንጆ ሴትም ሆናለች። ታዲያ ይህ ቁንጅናዋ ለእሷ ግን ፈተና ነበር ይዞባት የመጣው። አባቷ ይከታተላት ጀመር። ልብሷን ስትቀይር፣ ቤት ውስጥ ብቻዋን ስትሆን ሁሉ ይከታተላት ጀመር። በዚህ ወቅት ኤልዛቤትም የሃይስኩል ትምህርቷን ጨርሳ የመስተንግዶ ትምህርት በመማር ላይ ነበረች። የአባቷ ባህሪ መቀየር ስላስጨነቃት አንድ ቀን ተነስታ ከቤት ጠፋች። ነገር ግን ቤተሰቦቿ ለፖሊስ አመልክተው እንድትመለስ አደረጉ። በመጥፎ ባህሪው እንደጠረጠረችው ያወቀው አባቷ ፍሪዝልም እሷን የሚያገኝበት ሌሎች ሰይጣናዊ ሐሳቦችን ማሰብ ጀመረ። ታዲያ መጥፎ ሐሳብ ስናስብ የሚረዳን ዳቢሎስ ፍሪዝልን ረዳው። ፍሪዝልና ቤተሰቦቹ አንድ ፕሮጀክት ጀመሩ። ይኸውም የሚከራይ አንድ ትንሽ ህንፃ መስራት ጀመሩ። መጥፎ ሐሳቡ ባይምሮ ሲመላለስበት የነበረው ፍሪዝልም አሁን ሐሳቡን እውን የሚያደርግበት ጊዜ መሆኑን አሰበ። ይኸውም አዲስ በሚሰራው ህንፃ ውስጥ ሚስጥራዊ የመሬት ውስጥ ቤት ማስገንባት። ባሰበው መሰረት ፍሪዝል 5 ትልልቅና ጠንካራ በሮች አሉት። ሙሉ የማብሰያና መተኛ መታጠቢያን ጨምሮ በርካታ ነገሮችን ያሟላ ከመሬት በታች ቤት ገነባ። አሁን የቀረው ሰይጣናዊ ሐሳብ መፈጸም ብቻ ነው። በአንዱ ቀን ሰው ቤት ውስጥ እንደሌለ አረጋግጦ ኤልዛቤትን አዲሱ ወደሚሰራው ህንፃ እንድትጎበኝ ወሰዳት። ታዲያ የዋኋ ኤልዛቤት ህንፃውን እያየችበት ባለ ሰዓት ፍሪዝል አንድ ነገር ጠየቃት። አንድ ዕቃ እንድታግዘው ወደ ህንፃው የመሬት ክፍል እንድታዋስደው ጠየቃት። ምንም ያላወቀችው ኤልዛቤት ዕቃውን ይዛ ወደ ተሰራላት ወጥመድ ገባች። ቤት ውስጥ ከገባች በኋላ ፍሪዝል ወደ ውስጥ ገፍትሮ ጣላት፣ በሩንም ቆለፈባት። ኤልዛቤትም በ20 ዓመቷ በአባቷ ታገተች። ኤልዛቤት ምንም ያክል ብትለምን የአባቷን ልብ ማራራት ግን አልቻለችም ነበር። አሁን ፍሪዝል ለእናቷ ምን አይነት ምክንያት ማቅረብ እንዳለበት ሲያስብ ሰይጣን ሹክ አለው። ይኸውም በራሷ በኤልዛቤት የእጅ ጽሑፍ ከቤተሰቦቼ ጋር መኖር አልፈልግም፣ እንዳትፈልጉኝ፣ ከሀገር እወጣለሁ ብላ እንድትጽፍ አስገደዳት። እሷም ጻፈች። በመቀጠልም እሷ የጻፈችውን ጽሑፍ የመኝታ ክፍሏ ወስዶ አስቀመጠው። አሁን ሰዓቱ መሽቷል። ነገር ግን ኤልዛቤል ወደ ቤት አልተመለሰችም። እናቷ እህትና ወንድሞቿ ቢጠብቋትም አትመጣም። ከተለመደው ሰዓት ብዙ ስትቆይባቸው ለፖሊስ አመለከቱ። ፖሊሶቹ ከመጡ በኋላ ፍሪዝል ክፍሏ እንዲፈተሽ ሐሳብ አመጣ። ክፍሏ ሲፈተሽም አስገድዶ ያጻፋት ደብዳቤ ተገኘ። ደብዳቤውም እንዳይፈልጓት የሚያስጠነቅቅ ነበር። እናቷ እጅጉን ብታለቅስም ምንም ማድረግ ግን አልቻለችም ነበር። ፍሪዝል ወደዚህ ህንፃ የምድር ክፍል ውስጥ ቀን በቀን እየተመላለሰ ልጁን ይደፍር ነበር። ፍሪዝልም ወደዚህ ክፍል ውስጥ ለምን ቀን በቀን እንደሚገባ ሲጠይቁት ለስራ የሚሆኑትን ነገሮች የሚያዘጋጀው እዚህ ክፍል ውስጥ እንደሆነ ይነግራቸው ነበር። የትኛውም የቤተሰብ አባል ወደዚህ ክፍል እንዳይገባም ይከለክላቸው ነበር። ፍሪዝልም ለ24 ተከታታይ ዓመታት ልጁን ደፈራት። ኤልዛቤትም በ24 ዓመቱ ውስጥ 7 ልጆችን ወለደች። አንድ ልጇ ወዲያውኑ እንደተወለደ የሞተባት ሲሆን 3ቱን ልጆቿን ደግሞ ራሷ አሳድጋቸዋለች። የተቀሩትን 3 ልጆቿን ደግሞ ፍሪዝል ተጥለው አገኘዋቸው በማለት የኤልዛቤት እናት እንድታሳድጋቸው አድርጓል። የኤልዛቤት የመጀመሪያ ልጅ ክርስቲን 23 ዓመቱ ቢሆንም የውጭን ዓለም አያውቀውም። የተወለደውም ያደገውም በምድር ውስጥ ነው። ኤልዛቤት ልጆቿን መጻፍና ማንበብ አስተምራቸዋለች። ታዲያ ከእለታት በአንዱ ቀን ክርስቲን በከፋ ሁኔታ ታሞ ይወድቃል። ኤልዛቤልም ጨካኝ አባቷ ወደ ሆስፒታል እንዲወስደው እግሩ ላይ ወድቃ ለመነችው።
فريزلم إلزابيل እንዳትከተላቸው በማድረግ ክሪስቲንን ወደ ሆስፒታል ወሰደው ክሪስቲን ራስን ስቶ ነበር በመቀጠልም ለዶክተሮች ወድቆ እንዳገኘውና አንድ ደብዳቤ ከጎኑ እንዳገኘ አድርጎ ሰጣቸው ዶክተሮቹ ደብዳቤውን ሲያነቡ ከእናቱ እንደሆነና መንገር ላይ ጥላው እንደሄደች አመለክታል በመጀመሪያ ክሪስቲንን ሲመረምሩት ኩላሊቱ ከፍተኛ ጉዳት እንደደረሰበትና ከፍተኛ ሕክምና እንደሚያስፈልገው አወቁ በዚህም ደብዳቤ ላከችው እናቱ ትልቅ ወንጀል እንደፈጸመች ይህንንም ወንጀል ፖሊሶች ማወቅ እንዳለባቸው በማሰብ ለፖሊሶች አስረዱ ፖሊሶቹም የኤልዛቤልን ስም በከተማው ሁሉ መበተን ጀመሩ አሁን ፍሪዝል ፈራ ምክንያቱም ይህንን ስም ቤተሰቦቿ ቢያዩት ነገሩ አለቀለት ማለት ነው ወይንም ክሪስቲን ከነቃ ቢጠይቁት ሊነግራቸው ይችላል የሚለው ፍርሃት አደረበት በመቀጠልም ሲያስብ አንድ ሐሳብ መጣለት ይኸውም ኤልዛቤልን መልቀቅና ወደ ሆስፒታል እንድትሄድ አድርጎ እሷን ወንጀለኛ ማድረግ በመቀጠልም ወደ ቤቱ ተመልሶ ኤልዛቤል ምንም እንዳትናገር ከተናገረችም ሁለት ልጆቿን እንደሚገልባት በማስጠንቀቅ ወደ ሆስፒታል እንድትሄድ አደረጋት እሷም ገና ሆስፒታሉ እንደደረሰች በፖሊሶች ተያዘች ለቃለ መጠየቅም በማለት ወደ ፖሊስ ጣቢያ ይዘዋት ሄዱ ፖሊሶቹ በርካታ ጥያቄን ለሰዓታት ቢጠይቋትም የኤልዛቤል መልስ ግን ዝምታ ነበር ፖሊሶቹ ከረጅም ሰዓት ልመና በኋላ አንድ ትልቅ መረጃ አገኙ ይኸውም ፍሪዝል ወይንም ደግሞ የታመመው ልጅ ሆስፒታል ይዞ የመጣው ሰውዬ አባቷ መሆኑን አወቁ ስለዚህም ፍሪዝል ቀድም በሆስፒታል ያለ እንደዋሻቸው አወቁ ፖሊሶቹም ኤልዛቤዝን ለረጅም ሰዓታት ካግባቡ በኋላ ሁሉንም እንድትነግራቸው ጠየቋት እሷም እያለቀሰች ሁሉንም ማለትም ለ24 ዓመታት ያክል በአባቷ እንደታገተች ሰባት ልጆችን እንደወለደች በተጨማሪም ምግብ በሳምንት 3 ጊዜ ብቻ ስትበላ እንደነበረ የወሲብ ፊልሞችንም በግድ እንድትመለከት እንዳደረጋት በልጆቿ ፊትም በተደጋጋሚ እንደደፈራት ሁሉንም ነገረቻቸው ፖሊሶቹም ፍሪዝል ልጆቹ ላይ ጉዳት ሳያደርስ በፍጥነት ወደ ቤት በመሄድ ያዙት ወደ ፍርድ ቤትም ከቀረበ በኋላ የ77 ዓመቱ ፍሪዝል እድሜ ልክ ተፈረደበት ፍርዱ ቢያንሰውም ልጆቹ ነፃ መውጣታቸው ያስደስታል በ20 ዓመቷ የታገተችው ኤልዛቤል በ44 ዓመቷ ማለትም ከ24 ዓመት በኋላ ለመጀመሪያ ጊዜ የውጭውን ዓለም ተዋወቀችው ይህም ከዚህ አይነት ነገር ይሰውራችሁ ነው የሚባለው ለዛሬ ያስኩላችሁ የኤልዛቤል ታሪክ በዚሁ ተጠናቀቀ በቀጣይ ቪዲዮ